በኢትዮጵያ በጥጥ ልማት ላይ የተሰማሩ ድርጅቶች የግብዓትና የዘመናዊ ማምረቻ መሳሪያዎች እጥረት እንዳለባቸው ገለጹ። የንግድና ኢንዱስትሪ ሚኒስቴር በበኩሉ ችግሮችን በመፍታት ዘርፉን ለማሳደግ እየተሰራ መሆኑን አስታውቋል። መሐመድ ራማቶ ተጨማሪ ዘገባ አለው። በዓለም ላይ በ100 ሀገራት 33.5 ሚሊዮን ሄክታር መሬት ላይ ጥጥ ይመረታል። ኢትዮጵያ በጥጥ ልማት ሽፋን ከዓለም 35ኛ ደረጃ ላይ እንደምትገኝ መረጃዎች ያመለክታሉ። ነገር ግን ኢትዮጵያ ለጥጥ ልማት ምቹ የሆነ 2.5 ሚሊዮን ሄክታር መሬት ቢኖራትም አሁን ላይ የለማው የዚህ 3% ወይም 70,000 ሄክታር ገደማ ነው። ኢትዮጵያ ጨርቃጨርቅ ልማት ኢንስቲትዩት በጥጥ ልማት ዘርፍ ከባልድርሻ አካላት ጋር ባካሄደው ውይይት በቀረበ ጽሑፍ ለዘርፉ ልማት ማነቆ የሆኑ በርካታ ችግሮች ተዘርዝረዋል። የጥጥ ኢንቨስትመንት በማበረታቻዎች እጥረት አለመስፋፋት፣ የጥራት መጓደልና የፋይናንስ አቅርቦት እጥረት ተጠቃሽ ናቸው። ባልድርሻ አካላትም በጥጥ ልማት ዘርፍ ያሉ ችግሮችን አንስተዋል። ኬሚካሉ ዛሬ ሐምሌ ነው። እንደ እውነት ካወራን ኦልሞስት ብዙ ዙር እኮ ርጭት አልፏል። የተበላ ተበልቷል፣ የረጭቷል። አሁን ምንድነው ጥረቱ? የለም አለለም አለ። ግን ለምንድነው ግዜን ማከል ያላረገ የሚሆነው? የሚሰጠው ብድር ከልማት ባንክና ከሌሎች ባንኮች ብድር አገኘን ለማለት ነው እንጂ ያን ችግር ፈትቶ ውጤታማ እንደሚያረክ ተደርጎ የተሰጠ አይደለም። ውጤታማ የሚያረክ በቂ ማሽነሪ የሚያሟላ አይደለም። ኤልሲ ፕሮሰስ ያው አመት ሁለት አመት ይፈጃል። ያንንም በልዩ ትኩረት ቢሰጥ በትንሽ ምላዎች አይቆሙ። ብዙ ትራክተሮች አሉ፣ ብዙ ማሽነሮች አሉ። ለዚህ አንድ ትኩረት የሚሰጥበት በተነሱት ጥያቄዎች ላይ የኢትዮጵያ ጨርቃጨርቅ ልማት ኢንስቲትዩት ዋና ዳይሬክተር ስለሺ ለማና የንግድና ኢንዱስትሪ ሚኒስቴር ዴታ ተካ ገብረየስ ምላሽ ሰጥተዋል። ከኬሚካል ጋር ተያይዞ የተነሳው ከ2012 በጀት አመት ጀምሮ ያላደረግነው ጥረት የለም። በነገራችን ላይ ያው ሁላችሁም ታቆታላችሁ ብለን እናምናለን። እነኚህ ፈርቶች አሉ፣ ግን መገጣጠም ጊዜን ያዋጀ እርምጃ መሆን መቻል አለበት። ልማት ባንኩ ጋር አሁን በቅርብ የተሻሉ ግንኙነቶች ፈጥረናል። ከቅንጅት አኳያ በጣም በጣም ፖዚቲቭ የሆኑ እየሰሯቸው ያሉ ነገሮች አሉ። ስለዚህ እንደዚህ አይነት ነገሮች ቶሎ ብለን ፈጥነን መድረስ መቻል ይኖርብናል የሚለውን ለማንሳት ነው። አንዱ ችግራችን እኛ ፎሬን ከረንሲ አምጥተን መጠቀም የማይችል ካምፓኒ ነው ያለን። በጣም ነው ማዝነው። አም ሶሪ ቱ ሰይ ጥጥ አሁን እናስመጣ በራሳችን ባካችሁ። ጥጥ ምና 18 ሚሊዮን ነው ለጥጥ ብለን መደብና የተጠቀመ የለም። ስለዚህ ይሄ መታየት ያለበት ነው። ትክክለኛ አካል ነው ወይ እየሰጠነው ያለ ነው የሚለውም እሱ ማየት ያለብን ይመስለኛል። አንዱ እሱ ነው አንደርስታንድ ያደረግነው። አቅም ያለው ካምፓኒ ማምጣት ከቻለን ለእሱ መስጠት ይቻላል። ቴክኖሎጂ ጋር ተያይዞ ባይዘዊ ፕላንተር ፒከሮች አሉ፣ ጄነሪ ትራክተሮች ምናምን። እስካሁን ድረስ የነበረው ትሬንድ ዲቲ ፍሪ እንኳን አይፈቀድም ነበር። ምንም ያልተፈቀደ ያለ አይመስለኝም። ሁሉም ፈቀድ አድርገናል፣ በሙሉ የግብርና ማሽነሪ የተባለ ማለት ነው። በጥጥ ልማት ዘርፍ ኢትዮጵያ ያላትን እምቅ ምቹ ሁኔታ ለማልማት የ15 ዓመት የልማት ስትራቴጂ ተነድፎ ተግባራዊ መደረግ እንደጀመረም ተገልጿል። የንግድና ኢንዱስትሪ ሚኒስቴር የንግድ ፈቃድ ምዝገባና አድሳት አገልግሎትን በኦንላይን መጀመሩ የደንበኞችን አላግባብ ወጪና እንግልት እንዳስቀረ ገለጸ። ከዚህ በፊት የንግድ ፈቃድ ወስዶ ስራ ለመጀመር 32 ቀናት ይወስድ የነበረውን በአምስት ቀናት እንዲያልቅ መደረጉም ተገልጿል። አስማረ ብርሃኑ። የንግድና ኢንዱስትሪ ሚኒስቴር የንግድ ፈቃድ ምዝገባ፣ የፈቃድ እደሳና መሰል አገልግሎቶችን ደንበኞች ባሉበት ሆነው በኦንላይን መጨረስ የሚችሉበትን አገልግሎት ጀምሯል። በሚኒስትሩ የንግድ ምዝገባና ፈቃድ ደንበኞች አገልግሎት ዋና ጽህፈት ቤት ዳይሬክተር አመለወርቅ ሙኔ እስካሁን ከ8000 በላይ ለሚሆኑ ደንበኞች የኦንላይን አገልግሎት ተሰጥቷል ብለዋል። ከጥር ጀምሮ እንግዲህ አገልግሎት አሰጣጣችንን ጀምረናል። ከመስከረም ጀምሮ እስከ ታሳስ ያለው ጊዜ የሙከራ ጊዜ ነበር እና በዛን ወቅት አገልግሎቱ የተሳለጠ መሆኑን ሞከረን፣ ቴክኒካል የሆኑ ነገሮችንም ፕላትፎርሙ ሰክሰስፉል ይሰራል ብለን ያረጋገጥንበት ጊዜ ስለነበረ ጥር ላይ ሙሉ በሙሉ ጀምረናል። በዛ መሰረት እስካሁን ድረስ ከዛሬው ቀን ድረስ 8323 በኦንላይን አገልግሎት የንግድ ምዝገባና ፈቃድ ኦንላይን አገልግሎት ሰጥተናል።
መቅደስ ግርማ በንግድና ኢንዱስትሪ ሚኒስቴር የንግድ ምዝገባና ፈቃድ ደንበኞች አገልግሎት ባለሙያ ናቸው። የኦንላይን ያጠቃቀም ሂደቱ ምቹና ቀላል መሆኑን አብራርተዋል። በዌብሳይታችን www.itrade.com.gov.et ላይ ማንኛውም ነጋዴ ገብቶ የንግድ ምዝገባና ፈቃድ አዲስም አዲሳትም ሁሉንም አገልግሎት ማግኘት ይችላል። በዌብሳይታችን ሲገባ ዌብሳይቱ ፔጁ ላይ የመጀመሪያ ገጽ ላይ ማንኛውንም አገልግሎት ምን ማሟላት እንዳለበት የፈለገውን አይነት መረጃ መጀመሪያ ፊት ገጽ ላይ ያገኛል። በዛ ይግቡ ላይ ይጠቀማል። ይግቡ ላይ ከገባ በኋላ ይግቡን ክሊክ ሲያደርግ ዩዘርና ፓስወርድ የሚጠይቅ ቦታ አለ። ዩዘሩን አስገብቶ ፓስወርዱን አስገብቶ ወደ ቀጣይ ስቴፕ መሄድ ይችላል። በዛ ይገባል። የፈለገውን አገልግሎት የምትዘረዝር እንትን ቦታ አለች። የፈለጋትን አገልግሎት እሷን ክሊክ እያደረገ ዶክመንት ማያያዝ ያለበትን ይጠቅሳል። አሁን ለምሳሌ ለአዲስ ምዝገባ ምን ምን ማያያዝ እንዳለበት እዛው ላይ ይነግረዋል። ቋንቋ የፈለገውን መምረጥ ይችላል። የፈለገውን ቋንቋ መጠቀም ይችላል። ያንን ቋንቋ ከመረጠ በኋላ የፈለጋትን አገልግሎት አሁን ለምሳሌ ንግድ ምዝገባ ይፈልግ፣ ለንግድ ምዝገባ ምን ምን ማሟላት እንዳለበት ይጫኑ የምትል ቦታ አለች። እነዛን ዶክመንቶች እስካን እያደረገ ይጭንልናል። በዛ ስቴፕ መሰረት ጥያቄውን ወደኛ መላክ ይችላል። የኦንላይን የንግድ ፈቃድ ምዝገባ አገልግሎቱ ለአጠቃቀም ቀላልና ጊዜና ወጪን የሚቆጥብ እንግልትንም የሚያስቀር መሆኑን የአገልግሎቱ ተጠቃሚ ደንበኞች ተናግረዋል። አጠቃቀሙ ደግሞ በጣም ቀላል ነው። ጌም እንደመጫወት ቁጠራ ስልክ ላይ ወይ ላፕቶፕ ላይ ኤኒዌር ብቻ ያለበት ቦታ ሆነ ኢንስትራክሽኖችን እየተከተልክ መሄድ ነው። ሶ ዳት እዚህ ያሉ ሰዎች ምን እንደምትፈልግ አንተ ከምታደርጋቸው ድርጊቶች አይተው መረዳት ይችላሉ። በዛ መልክ ተስተናገዳል። አገልግሎታቸው በጣም ደስ ይላል። የኦንላይን የንግድ ምዝገባ ኢኮኖሚካሊ ብዙ ነገር ታይምንም ዌስት ሳታደርግ ሰርቪሱን በሚገባ ምታገኝ ነው። በጣም ጥሩ ነው። ከዚህ በፊት በነበረው አሰራር የንግድ ፈቃድ ወስዶ ስራ ለመጀመር 32 ቀናት ይወስድ የነበረውን በአምስት ቀናት እንዲያልቅ ማስቻሉንም የንግድ ምዝገባና ፈቃድ ደንበኞች አገልግሎት ዋና ጽህፈት ቤት ዳይሬክተር አመለወርቅ ሙኔ ተናግረዋል። አንድ ነጋዴ ንግድ ለመነገድ ሲፈልግ ከጀመረ ጀምሮ እስኪጨርስ ድረስ ንግድ ፈቃዱን አውጥቶ እስኪሰራ ድረስ ስራ እስኪጀምር ድረስ 32 ቀናቶችንና 11 ሂደቶችን ይፈጅ የነበረ ነው። ስለዚህ አሁን ያለው ሂደት አምስት ቀን ተሞክሮ አምስት ቀን ከሰላሳ ሁለት ቀን ወደ አምስት ቀን ከአስራ አንድ ሂደቶች ወደ አራት ሂደቶች የነጋዴውን ለስራ የሚያስገባና የሚያነሳሳ ፕላትፎርም ነው የተፈጠረው። የንግድና ኢንዱስትሪ ሚኒስቴር አገልግሎት አሰጣጦቹን ሁሉ ዲጂታል በማድረግ የደንበኞቹን አላግባብ እንግልትና ወጪ ለማስቀረትና ፈጣን አገልግሎት ለመስጠት እንዲቻል እየሰራ መሆኑን አስታውቋል። ከውጭ ቢዝነስ፣ የጃፓኑ የመኪና አምራች ኩባንያ ቶዮታ በተያዘው ፈረንጆች ዓመት ሁለተኛው ሩብ ክብረ ወሰን የተባለ 9.1 ቢሊዮን ዶላር ትርፍ ማግኘቱ ተገለጸ። ይህም ተንታኞች ቀድሞ ካስቀመጡት ግምት የበለጠ መሆኑ ተነግሯል። የአውቶሞቢል አምራቹ ቶዮታ ለትርፋማነቱ ማደግ የመኪና ፍላጎት ከኮቪድ ወረርሽኝ በፊት ወደ ነበረበት ሁኔታ መመለሱ ነው ተብሏል። የውጭ ምንዛሬ እንቅስቃሴ መሻል ሌላው ለትርፋማነቱ ማደግ ምክንያት መሆኑም ተገልጿል። ዘገባው የሮይተርስ ነው።